ሰላም ሰላም ጤና ይስጥልን እንደምንሰነበታችሁ በእያላችሁበት እግዚአብሔር ሰላም ይብዛላችሁ ውድ የህይወት ቴሌቪዥን ተከታታዮች ይህ መሀሌ የህይወት ተብሎ የሚጠራው የሙዚቃና አምልኮ ፕሮግራማችን ነው ዘውተር እሁድ ዘጠኝሰዓት ተኩል ጀምሮ ወደ እናንተ ይቀርባል በዚህ አምድ ላይ የሙዚቃ አምልኮ የሙዚቃ መሳሪያ ዝማሬ የተለያዩ ነገሮችን እያነሳን የምንጫወትበት የምንማማርበትና የተለያዩ መልእክቶችን የምናስተላልፍበት ዝማሪም የምንዘምርበት ቻናላችን ነው ወይም ፕሮግራማችን ነው እግዚአብሔርን ስለዚህ ጅጋር እናመሰግናለን ስለ ህይወት ቲቪ እግዚአብሔር እናመሰግናለን ዛሬ አንድ እንግዳ ጋብ ከዚህ እንግዳ ጋር ተያይዞ አንዳንድ ነገሮችን በራሳችን እየፈጠርን መስራት ምን ያህል እንደምንችል እንዲሁም ደግሞ ምን ያለ ሀገርም ራሱ ጠቃሚ እንደሆነ በሀገር አቀፍ ደረጃ ያለው የወጣቱ ሁኔታ ስራ ከመፍጠር ይልቅ ስራ መጠበቅ አይነት ነገር ሆኖ ይታያል እና ስራ ከምንጠብቅ ስራ ፈጥረን ለመስራት ምንም ነገር ውስጥ ከትንሽ ነገር ጀምሮ መሞከር እንዳለብን ትልቅ ምሳሌ የሆነ ወንድማችንን ነው ዛሬ የማቀርበው ወጣቶች በዚህ ኤሪያ በጣም መጎበዝ አለባችሁ በተለይ ደግሞ የኢትዮጵያ ቃሎቱ ቤተክርስቲያን ወጣቶች በስራ ላይ ያላችሁ አመለካከት ለስራ ያላችሁ ተነሳሽነት በጣም ከፍ ያለ መሆን አለበት እንዲሁም የሌሎችማ ቤተክርስቲያናት ወጣቶች እግዚአብሔር ቢረዳችሁ በዚህ እንመኛለን ወንድማችን ሙሉ ቀን ይባላል እንግዲህ ሙሉ ስሙን ያስተዋውቃችኋል ዛሬ ከኛ ጋር ለማሳለፍ ወደ ስቱዲዮችን ጋብዋለው ይገርማችኋል ይህንን ጊታር በራሱ እጅ የሰራ ወጣት ነው ከአርባ ምንጭ አካባቢ በኢትዮጵያ ቃሎች ቤተክርስቲያን በደቡብ ምዕራብ ቀጠና የቆላሸራ ቆላሸራ ቃል ህይወት ቁጥር ሶስት ቤተክርስቲያን ፍሬ ነው እዛ አገልጋይ ነው ይዘምራል ሙዚቃ መሳሪያ ይጫወታል የሙዚቃ መሳሪያ ይሰራል የሚለው አሁን ተጨማሪ ፕሮፌሽን ነው ማለት ነው ስለዚህ ሙዚቃ መሳሪያ ጊታር እንደዚህ አድርጎ ሌሎችም ኤሌክትሪክ ጊታርም ሰርቷል። ሌሎችም እንደዚህ አይነት ቦክስ ጊታሮችን በተለያየ ሳይዝ እየሰራ እንደሆነ ነው የተመለከትኩትና ዛሬ ግን ባለ ሁለት ፊንገር ቦርድ የሆነ አንዱ ባለ ክር አንዱ ደግሞ ባለ ስድስት ክር የሆነ ጊታሮች ሁለቱን በአንድ ጊዜ መጠቀም የቻለው በሁለት ሳውንድ ሆል ሁለት ጊታር እንግዲህ አንድ ላይ አያይዞ ነው እንደዚህ ይሄ በጣም ታምር ነው እንግዲህ የሚያሳየን የሚገርም ነገር ነው ስለዚህ ይህን እንዴት እንደሰራ ብዙ ነገር እንጫወታለን እስቲ ቀጥታ እሱን እንኳን እንደና መጣ ብለን በተመልካቾችም በስቱዲዮም ስም እንኳን እንደና መጣ ማለት ጎበዝ በጣም ጥሩ በጣም ጥሩ ሙከራ ነው እስቲ ስለ ራስ አስተዋውቀ የት ነው አደከው ስመ ማን ይባላል ቤተሰብህ ያለ ስለ ራስህ ስሜ ሁሉቀን በሆነ ባላለው ተውልጅ ያደግኩት ምንጭ ቆላሻራ አካባቢ ተውልጅ ያደግኩት የተማርኩትም እዛ ነው ኤሌመንታሪ ትምህርትን ቆላሻራ ኤሌመንታሪ ትምህርት ቤት ነው የተማርኩት የመጀመሪያ ደረጃ ትምህርቴን ሁለተኛ ደረጃ ትምህርቴን ደግሞ አርባ ምንጭ አባያ ትምህርት ቤት ነው የተማርኩት ዘጠኝና አስር ማለት ነው እና ወደዚህ ስራ የመጣውበት ምክንያት መጀመሪያ ትምህርት ቤት አራተኛ ክፍል የተማርኩ ሳለው አስተማሪያችን የሆነ ስራ የፍጠራ ስራችን ሰርተን ይዘን እንድንመጣ ጠይቆን ነበር እና ያን ጊዜ በጣም ልጅ ስለነበርኩ ቲን 1999 አካባቢ ነው አራተኛ ክፍል ተማሪ የነበርኩት እና ምንም ነገር ስለማላቅ ያው መጥቼ ዳይሬክት ሌላ አባቴ ነበር ያወራት እና እሱ

ያን ያው ፋዘር ሰርቶ በሰጠኝ ጌታ ክራር አባይ ሰርቶ በሰጠኝ ክራር ነበር ወደ ሙዚቃ መሳሪያ መስራትም ወደ መጫወትም አይነት ነገር የመጣት ያን ጊዜ ነበር እና ያው ከዛ አንድ ሰዎች ጊታርም እንደሰራላ ወደ ጊታርም እንዳሳድገው ከብዙ ጊዜ ቆይታ በኋላ ማለት ነው ያው ሃይ ስኩል ትምህርትን ሲጨርስ አካባቢ ጊታር እንድሰራ እንድሞካክር ማለት ነገር በቃ ክራር ላይ በጣም አሪፍ ፐርፎርማንስ አረግ ስለነበረ ወደ ጊታር እንዳሳድገው ይጠይቁኝ ነበር እና

ቁልቂጣ ወዳልኩበት ወደ ሀዋርያት ነው ወደሚባል በተረዳ ከተማ መጣኝ ማለት አንድ አመት እዛ ምን አስተማርክ ኤሌክትሪካል የተማርኩት አይኤምዲ የሚባል ዲፓርትመንት ኤሌክትሪክ ማሽን እንድድራ ዲፓርትመንት ነው እና በዛ ነበር መጥችም ሀዋርያት ያስተማርኩት እያስተማርክ ግን ይህን የመሰራበት እንትን ያው ያው ስትመለስ ቤት ይህ ነገሮች ያለ አምስት አመቱን ኮንስታንትሊ ቤት ሳሁን ሳውን ይሰራል ጀስት አምስት አመቱን ሙሉ

ታገኛላችሁ እየደወላችሁ ማዘዝ ትችላላችሁ በተለያዩ ሀገሮች በሰዎች ጣታቸው ሳይዝ ጣጣቸው ተለክቶ በሳይዛቸው እንዲመሽ ተደርጎ መሳሪያ ይሰራል አንድ ሜድ ይባላል እና እንደዛ ተሰርቶ በጣም ውድ ነው እንደዛ አይነት መሳሪያ ስለዚህ ምናልባት ጣቶቻችሁ እየታየ በጥሩ ሁኔታ ይህንን በደንብ አሳድጎ ለእናንተ የሚመጭ ኮምፎርቴብል የሆነ ለሴቶች ለወንዶች ለህፃናት የሚሆን ሊሰራ እንደሚችል ትልቅ ተስፋ የሚሰጥ ነገር ነው አድባምጭ አካባቢ ያላችሁ ደግሞ ይሄ ያው በጣም ቅርብ ነው አዲስ አበባም ያላችሁ አዛችሁ አሰርታችሁ በዚህ ዘመን ቀላል ነው መላላክ ወደዚህም እዚህ ማምጣት ይቻላል ደግሞ አምና ያለው ትልቅ ፋብሪካ አደራጅቶ ሾፕ እዚህ ዲስፕሌይ አድርጎ ኤክስፖርት እያደረጉ የተለያዩ መሳሪያዎችን እየተመራመሩ ማሳደግ ይቻላል ይህንን እንደ በጣም ሰፖርት የምናደርግ ነው የሚሆነው ሌሎች ደግሞ እንደው በቀጥታ እሱን ማገዝ ትችላላችሁ ባለሀብቶች እንደዚህ እግዚአብሔር በብዙ ነገር የባረካችሁ ሰዎች በቃ ማሽን ገዝቶ ይህን ነገር አብሮ መስራትም መርዳትም ይቻላል እና ነገር ነው በዚህ አጋጣሚ ላሳስባችሁ ብዬ ነው እኔ እንደምለው ይህ ጊታር እንደው ይሰራሉ ድምፁን እንስማው የሚለው ነገር ሁላችሁንም እንዳጓጓችሁ ተስፋ አደርጋለሁ እና ይህንን ጊታር አንደኛ የታችኛውን ለምን እንደሚጠቀም ሁለተኛውን ደግሞ ለምን እንደሚጠቀም እያየን አንድ መዝሙር ቢዘምርልን ደስ ተዘጋጅቷል እንደዛ እና አንድ መዝሙር ረስቲ ዘምራለን ይዘምርናል እየዘመረ ይጫወታል ጊታሩንም ድምፁን ይናዩዋለን ን ይሄ በኤሌክትሪክ ጃክ ተሰክቶ ቀጥታ ወደ ስፒከር የሚገባበት ሲስተም አልተሰራለትም ያንን ቀጣይ እንደሚሰራ ቃል ገብቶልኛል አሁን ግን በማይክ ስለሆነ የድምፁ ጥራት እንግዲህ በትግስት እንደምንም እንትን ታደርጋላችሁ ከአቀዳዱ ነው የሚሆነው ጊታሩ ቆንጆ ድምፅ ነው እያወጣ ያለው ነገር ግን የሚቀዳው ነገር ምናልባት ከተበላሻ ያንን ቅርታ እንጠይቃለን። ነብሰ ሆያ ሲቪ ያደረግልሽን እግዚአብሔር ከጥፋት ከልሎ እዚያ ደረሰሽን ሆነሽ ከተ ከደወሽ በሙሉ የፈወሰሽ በጭንቅ ሰዓት አህአት የደረሰልሽ ጎልማሳነትሽን እንደ ንስር ጉልበት የሚያድሰው ምኞችን ከበጎ ነገርን ነገር ከእግዚአብሔር ነው ወህ ይወስኛ ዳነ ከጥፋት መንገድ ከፊት ለፊት ይሽ ቀድሞም ይሄ ኤ ቅዱስ ሰሙን በቀንም በማታ አፍሩጥሱን እግዚአብሔር መሐሪ ይቅርባአይነውና ነብስሆ እያሰብሽ አቅርቤ ምስጋና ኦነብሴ የባክሽ ፍቀሮን እእያሰብሽ አመስግኝ

በጣም ነው ደስ የሚለው እግዚአብሔር ይባርክ ማለት ይሄ በጣም የሚበረታታ ነው እንደነ ባስልኤል በጥበብ የተካኑ እንደነ ዳዊት ይገርማል በቃ እንደዚህ አይነት ነገር እንዲ ስናየው ነው ቀላል እንጂ ይህ ነገር አጥንቶ እነዚህ ኢንተርቫሎቹን ኮርዱን ጠብቆ ሪትሙን ጠብቆ በጣም ታለንት የሚጠይቅ ነገር ነው እንደነዚህ አይነት ታለንት ሊሆኑ ልጆችን ደግሞ ቤተክርስቲያን በብዙ ልታበረታታቸው በብዙ ሊደገፋቸው ይገባል እንግዲህ ምንድን ነው መደረግ ያለበት የሚለውን ነገር ቤተክርስቲያን ማሰብ አለባት ብዬ ይህንን ማሳሰብ እፈልጋለው በጣም ነው ደስ የሚለው በእውነት ን ጊታሩ ይሰራል ማለት ጊታሩ ይሰራል ማለት ነው አሁን ለምሳሌ እነዚህን ነገሮች በምሰራበት ጊዜ የነበሩ ነገሮችን ስንዶች የገጠመህን ቻሌንጅ ብናውራ እንዴት ነው ን የምታጥፋቸው እነዚህ ጥፋቶች እነዚህ ፍሬቶች ካልኩሌሽናቸው እንዴት አድርጎ ነው ድምፅ ፒች ሴሚቶን በትክክል እንዲያወጣ እዚህ ጋ ያለው ሴሚቶንእና እና አጭርናት በጣም ፍሬቶ እዚ ጋ ሰፊ ነው እኩል ሰሚቶን ያው ሴሚቶን መሆን አለበት እነዚህ እነዚህ ነገሮች በተመለከተ ስ የምታብራራልን ነገር ካለ ስለ ጊታሩ አሰራር ማለት ነው ያው ሙዚቃ መሳሪያ ጀነራሊ የራሱ ስታንዳርድ አለው ወርልድ ሚዚክ ኢንስትሩመንት ጋር በተመሳሳይ ሁኔታ እንድሰራ የራሱ የሆነ ስታንዳርድ በተለይ ብዙ ጥንቃቄ ጊታር ሲሰራ በጣም በጣም ጥንቃቄ የሚያስፈልገው ፍሬት ፍሬቲንግ ላይ ነው በጣም ብዙ ጥንቃቄ ፍሬቶችን በማስቀመጥ ላይ ነው ጀስት በጣም አሪፍ ተሰርቶ ራሱ እንኳን ፍሬቱ ትክክል ካልሆነ ቫሉ የለ ዋናው ሀሳቡ ኢንቴንሽኑ ብዙ ጥንቃቄ ያለው እና ስሰራ ትንሽ የሆነ ጎግል ለማድረግ ሞክራሉ እንዴት ፍሬት እንደሚደረጅ ስላ ጊታርን አይቶ እንደዚህ ኮፒ ከማድረግ ልቅ እንዴት ነው የሚሰሩት ለምሳሌ ይነ ዘንግ የሚሰራው ዘንግ ከኖርማሉ አሁን ከውጭ ከምንመጣው ሊረዝም ይችላል ሊያጥርም ይችላል ጀስት አሁን እኩል ካልሆነ እንትን ሊያደርግ ይችላል ስለዚህ እሱ ማትር ሊያደረግን አይገባም ጀስት ነው ያክል ማርዘም እንችላለን ስለዚህ ዋና ስታንዳርዱን እንዴት መፍሬት የሚደረድ ነው የሚለን ማወቅ ነው ዋናው ነገር እና እሱን የተጠቀምኩት ያው ኮንስታንት አለው እንዴት እንደሚቀመጥ እና በመጀመሪያ ከዚህ ሰድል ይባላል ይሄኛው ከሰድሉ እስከ ነቱ እስከ ነቷ ድረስ ያለችውን ዲስታንስ ቀድሞ ማወቅ ያስፈልጋል እና ያቺን ዲስታንስ ኮንስታንት ነምበር አለች 1 አንድ ሰባት ለሷ ያገኘነውን ዲስታንስ ለዛስ እናካፍል እቺ ቀጣ ፍሬት ይሰጠናል ስለዚህ ያለችው ዲስታንስ ያንን ስናካፍል የሚሰጠን ዲስታንስ ያችን ቁጥር ከዚችኛው እስከዚህ ለክተን የምናስቀምጠው ማለት ነው ስለዚህ ቀጥሎ ደግሞ እችን ያገኘናትን አሁንም ከሰድሏ እንለካለን አሁን ቀጥሎ የምናገኘው ስናካፍል የምናገኘው እችን ያገኘናትን ዲስታንስ ለ17 ጥ8 ሰባት ስናካፍል የምናገኘው ከዚች እስከዚች ያለውን ዲስታንስ አሁን ደግሞ እናገኛለን ቀጥሎም የዚችን ለክተን ከዚች እስከዚች ያለውን እናገኛለን ስ እንደዚ አርገን ስንሄድ እንደዚህ ሚኒማይስ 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 እያደረገ ይመጣል እስከዚህ ማለት ነው እና ሌላ ደግሞ ስታንዳርዳይዝ ማድረጉ በዛ ነው ሌላኛው ቦዲ ስራ ላይ ትንሽ ያው ይከብዳል አኮስቲክ እነ ቦክስ ጊታሮችን ለመስራት ትንሽ ኮምፕሌክስ ነው የሚሆነው ማጠፉ ላይ ምናምን ነገር እሱም ትንሽ ቀድሞ ቻለንጅ አድርጎ ነበር ያው መሰሰራቸው ወደ አሪፍ ሁኔታ መጣውኝ እና ለዚህኛው የተጠቀምኩት ያው መረጃ ያገኘት እንጨትን በውሃ ቀቅሎ ማጠፍ እንደሚቻል ነው እና ያሰብኩት ሞል አዘጋጅቼ ማጠፍበትን ሞል ሰርቼ እና ዳይሬክት ለሄን ወደ ወደ ተከከለ ማለት ወደ ፈላው ሆስት አስገባሁኝና ከተቀቀለ በኋላ ኢሚዲየትሊ እንዳወጣሁኝ ብዙም ሳይቆይ እና ሰከንዳት ውስጥ በቃ እንዳወጣውኝ ያ እዛ ላይ ማሰር ያን ጊዜ የራሱን ሳይዝ ይለቅና እኔ ወደ ሳይዝ ይመጣል ከዛ በኋላ እንደዛ ከታሰረ በኋላ መልሶ ቢፈታውም እንኳን ከእሳት ወጥቶ የታሰረበት እኛን ዲዛይን አይለቀውም እንዳ በዛ በዛ ሲስተም የተጠቀምኩት ውድ ነው አሁን ይሄ የሰራውት ጊታር ባኩም ፍሮንቱም እንዳለ ቤትንጉ ውድ ነው እና ለሳውንዱም ውድ አሪፍ ነው ለጥንካሪም አሪፍ ነው ስሙዝ ለማድረግም በጣም ውድ አሪፍ ነገር ነው እና ውጭ ጊታሮች ራሱ ውድ የሚጠቀሙት በጣም ስታንዳርድ ኳሊቲ ባላቸው ጊታሮች ናቸው ብዙ ጊዜ ውድ የሚጠቀሙት እና ስ በሌላው ላይ ኮምፕሽታቶ ምናም ነገር መጠቀም ይችላሉ ትንሽ ይቀንሳል እና ፔንት ለማድረግ ምንም አይነት ሌላ ነገር የተጠቀምኩት የለም ጀስት ኖርማል በቫርኒሽ ብቻ ነው ይሄ የራሱ ውድ ከለር ነው አሁን እዚጋ የራሱ የውዱ ከለር ነው ከጀርባም ከፊትም ያለው ጽድ ነው የተጠቀምኩት የፍረንጅ ጽድ የሚባለ ብቻ ዘንጉ ስራ ላይም ያው ይሄ ወደ ባክ መጣ ወደዚህ መውጣት አለበት ብዙ በደንብ እንዲስ ያው ዘላ ብቻ ሆነ ምንም እንትን የለው እና ፕላስ ደግሞ ወደ ውስጥም የተቀበረ ነው ጀስት 12 ምስትሪንግስ ለሆነ ያው ትንካሪ እንድኖሮ ይሄኛው ውስጥ እስከዚህ የተቀበረ ነው ከውስጥ እዚህ ውጪ ላይ ታይም እንጂ ውስጥ የተቀበረ ነው እና ውድም ስለሆነ ምንም ነገር እንከና ያስፈልጉም ሲሰራ በጣም ጊታር ላይ ቴክኒክ ይፈልጋል ክብተቶች ምናም ሊኖሩ አይገባም ጀስት ምክንያቱም በስቱኮም ምናም በጂሶ መሙላት አንችልም እዚህ ጋር ጀስት ሁሉም ነገር ግልጽ ነው የምናጠፈው ቀለም ካልቀባን በስተቀር ይሄ ሞ ነገር ስለማይጠፋ ሁሉም ነገር ግልጽ ስለሚሆን ዋና ስራ ቴክኒክ ይጠይቃል በጣም ቴክኒክ ይጠይቃል ሁሉም ነገር ሻርፕ ሆኖ ነው መሰራት ያለበት አይነት ነገር ይሄ የዘንጉን አጠባበቅ ላይ ትንሽ ይሄ እንትኑ የስኳድራው የትራንግሉ እንትኑ ትንሽ ከተዛባ ወደፊት ካለ እዚህ ጋር በጣም ብዙ ኢፌክት አለው እዚህ አገጣጠም ላይ ምራስ በጣም ብዙ ቻሌንጅ ያደርጋል ስለዚህ ይህን በመጠበቅ ላይ በመጠበቅ እንደዛ ነገር ላይ በጣም ትንሽ ቻሌንጅ ግን ያው ግን ነው ይሄ ወይስ እንደዚህ አይነት ብዙ ሰርታል ገና ነው እዚህ ቀጥሎ ደግሞ እነዚህ እንደዚህ ይሄንን ዴቨሎፕ ያረኩ ያረኩ እንዲሁም ያሰብኩት አንደኛውን ኤሌክትሪክ ጊታር አንደኛውን አኮስቲክ ጊታር ለማድረግ ኦኬ አንደኛውን ኤሌክትሪክ አንደኛው አኮስቲክ ሆኖ ቦዲው ተገናኝቶ ሲፈለግ አኮስቲኩን ሲፈለግስሁን ብዙ ጊዜ ኢንትሮ ላይ አኮስቲክ ይጠቀሙታል መግቢያ ላይ መስሙር ላይ ብዙ እዚህ ጊታር መቀየር አይጠበቅበትም ኢንትሮን በአኮስቲክ ይሰራና ከዛ መሀል ላይ ሲመጣ ሜሎዲ ላይ ምናምን የልክ ጊታር መጠቀም ይችላል ወይም የምንለው መጠቀም ነገር ይኛውን ለማሳደግ ነው ያሰብኩት በጣም የሚገርም ይህን ስትሪንግ ያረክበት ሲክስ ያረክበት አጠቃቀሙ ላይ ምን አይነት ትክክ ነገር ነው ኦኬ ስድስት ስትሪንጉ ኖርማሊ እንደ ኖርማል ነው እኛ ለ12 ስትሪንግ ላይ ስንመጣ የኦክታቭ ልዩነት አላቸው እነዚህ የመጀመሪያዎቹ ሁለቱ ስትሪንጎቹ ሲቀሩ ሌሎች የኦክታቭ ልዩነት አላቸው ከላ ያሉ ስትሪንጎቹ አንድ ኦክታቭ ይወጣሉ ይቀጥናሉ ማለት አንድ አንድ ኦክታቭ እየቀጠነ ይመጡ ስለዚህ ያው ጀስት ብዙ ጊዜ ኪቦርድ ላይ ሁለት ኪ ያኑ ላይ ሁለት ኪ አንድ ላይ እንደመጠቀም ነው ኦክታቭ እንደመጫወት ነው ጀስት አንዳንዶች ሁለት ኪቦርድ ተጠቅሞ አንደኛ ሁለሁለቱን አንደኛ ላይ ሜሎዲ አይነት ነገር ይሰራሉ ጀስት አሁን ይሄኛውን በሚፈልግበት ጊዜ አንድ ኪ ከምጠቀም ሁለት ኪ አድርጎ አርጎ እንደመጥቀም አይነት ስለዚህ ሃርሞኒው ትንሽ በዛ ይላል ኮርድ ሲያዝ ሃርሞኒው በጣም ኳሊቲ ያለው በጣም የሚሰማ ነገር አዎ ሪች የሆነ ሳውንድ ይወጣል ማለት ነው እና ለዛ ለዛ ትንሽ ከዚህኛው ለየት የሚያደርጉ እንደዛ ነገር ነው በጣም ደስ ይላል ይህ በጣም ትልቅ ጥረት ነው እንግዲህ ትንሽ ነው እንዲኖራችሁ ይኖራችሁ ለማድረግ ያህል ነው እንደው ወንድማችን ሙሌ እንግዲህ ከአርባ ምንጭ የቆላ ሸራ አጥቢያ ያገኘነው ውድ ወንድማችን ኮላሸራ ቃልዮት ቤተክርስቲያን ማለት ነው ምንድን ነው የወደፊት እቅድ አሁን ደግሞ አዲስ አበባ ዩኒቨርሲቲ ምንድ ነው እዚህ ስትማር ነበር እና ስለሱ ብትነግረን እዚ የሚማረው ኤሌክትሪካል ኮንትሮል ያው የመጣውበት ቅድ ቀድሞ ሲሰራ ከነበርኩበት በመጣውበት የጨመርኩ የጀመርኩት እዚ ያው ዛም አፕግሬድ እንዳደረግ ነው ለዚህ በልክ የመጣት ማለት ነው እና ኤሌክትሪካል ኮንትሮል ዲፓርትመንት ኢትዮ ቻይና ወይም ፌደራል ቲቪት የሚባለው ግቢ ውስጥ ማራለጀስ በዚህ ዓመት ጨርሻለሁ አሁን ጨርሳል ኮንግራ ብንል ያው ተመርቃ ነው እንግዲህ በተመልካቾች እና በስቱዲዮችን ስም እንኳን ደስ ያላችሁ ቤተሰቦችም አንተንም እንኳን ደስ ያለ ኮንግራሽንስ ብለናል ማለት ነው ስለዚህ እንግዲህ ባጭሩ የመጨረሻ ቃል የሚሆነው ምንድን ነው የወደፊት እቅድ ከዚህ ከሙዚቃ መሳሪያዎች አገነባብ ጋር ተያይዞ ምክንያቱም ብዙ ብዙ መሻሻል ያለባቸው የኢትዮጵያ ሙዚቃ መሳሪያዎች አሉ በገና አለ ክራር አለ ዋሽንት አለ ሌሎችም ዲታ ምናምን በጣም ያው እኛ ብዙ አልተመራመርንበትም ክራር በተለያየ ቅኝት መጫወት የምንችልበት ብዙ አልሰራንበትም ሁሉም መሳሪያዎች ቨርቲሲቲ የላቸውም ወይም ደግሞ ስፋት የላቸውም የቅኝትም ሆነ የፒች ማለት ነው ሬንጃቸውም ትንሽ ነው እዛ ላይ ብዙ ምርምር እንግዲህ ከወጣቶች እንጠብቃለን ይህን የምትከታተሉ አንዳንድ ወጣቶች እንግዲህ ይህንን የምታዩ ሌላም ቦታ እንዲ የምትሞክሩ ጊታር የምትሰሩ እንደምትኖሩ ተስፋ ረጋሉ ማቃችሁም አላችሁ እና ጥሩ ነው የአውሮፓን መሳሪያ ጣሊያኖች ናቸው ጊታር የሰሩት የጣሊያኖችን ጊታር መልሰን መስራት አንድ በጣም እሰየው የሚያሰኝ ጥሩ ሙከራ ሆኖ እያለ የእኛን ሀገር መሳሪያዎች ደግሞ ወደ እነሱ ሀገር ስታንዳርዳይዜሽን ስታንዳርዳይዝ ማለት የትኛውንም የሙዚቃ ዘውግ መጫወት መቻል አሁን የቅድም የዘመርነውን የወንድማችንን ዳዊት ጌታቸው መዝሙር በክራር መዘመር እንችላለንእነዚህ በክራር አርገን መዘመር እንችላለን እሺ እንትኑን ቀይረን ግን አሁን የተጫወት ከሆን አጫወት በክራር መጫወት አይቻልም አይደለ በዋሽንትስ ስለዚህ ኢንስትሩሜንታል ቨርቲዮሲቲ ይባል ኢንስትሩሜንቴሽን የሚባል ነገር አለ በሙዚቃ ሙያ መሳሪያው ወርልድ ሚዚክ መጫወት የሚችል አሁን በዚህ ጊታር ግን የኢትዮጵያን የክራር ሙዚቃዎች መጫወት እንችላለን የህንድ ሙዚቃ መጫወት እንችላለን የካሪቢያን የላቲን አፍሪካን ሬጌ የትኛውም የሙዚቃ ዘውግ ውስጥ ያሉትን ነገሮች መጫወት እንድንችል አድርገው ነው ስታንዳርዳይዜሽን ይባላል የኢትዮጵያ ሙዚቃ መሳሪያዎች ስታንዳርዳይዝ አልተደረጉም በቃ ያችን ፔንታቶኒክ ትዝታና ባቲ አምባሳድ አንቸ ለመጫወት ነው ያንን እኔ ማበረታታው ይሄንን ለምድነ ወጣቶችን ስታንዳርዳይዜሽን ኦፍ አወር ኢንስትሩመንት የኢትዮጵያ ሙዚቃ መሳሪያዎችን ስታንዳርዳይዝ ለማድረግ ብዙ መመራመር አለባቸው ይሄንን ቤተክርስቲያን ብቻ ሳይሆን መንግስትም ማገዝ አለበት ምክንያቱም የሀገር ባህል አካል ነው የሙዚቃ እንትን ለዚህ ይሄ በጣም ስታንዳርዳይዝ መደረግ አለበት እንደው ምን ታስባለ ወደፊት ምን እንርዳ የሚለውን ነገር እንደው ለተመልካቾችም እንድታስተላልፍ ያው ከዚህ በፊት የነበረኝ ሀሳቤ ይሄ የሙዚቃ ስራ የመስራትን ነገር የማስፋፋት ነገር ነበር በኢትዮጵያ ውስጥ ዋናው ሀሳቤ ጊታርን ወደ መስራት ስገባ የነበረኝ ሚሽን እንደዛ አይነት ነገር ነው እና ያየሁትም ብዙ በሰፈራችን የጊታር ርጥረት በጣም እያስቸገረ እንደነበረ ቅድም እንደነገር ቁቻፕሎች ላይ በጣም ነበር ሲያስቸግረ ነበር እና እንደዛውም ሌላ ሌላ ወደ ገጠሮች አካባቢ በጣም ከባድ ነው ዋጋውን በጣም ሀይ ስለሆነ የመግዛትም ነገር ትንሽ ከባድ ነው እና ያን ነገር በቀላሉ ገ በሀገር ውስጥ ማግኘት የምችሉበትን አይነት መንገድ ለማመቻሸት በማለት ነው ይሄኛውን የጌታሉን ስራ ስ የመጀመሪያ ነገር ያው ከዛ ከዛ በኋላ ቅርብ ጊዜ የነ የሀገር ውስጥ ሙዚቃ መሳሪያዎችን ስታንዳርዳይዝ ወደ ማድረጉ ነገር ላይ ትንሽ በእርግጥም ብዙ መመራመር ይፈልጋል እና እሱ ላይ ወደፊት ለመስራት አስብበታሉ ጀስት ትራንስ መቀየር እንኳን ራሱ የተቻለ አይነት ነገር ቢሆን በጣም አሪፍ ነው ክራር ላይ ኖርማ አንድ ትራንስ ነው ካልቃኘን በስተቀር በሰዓቱ ወደ ሌላ ትራንስ መግባት አንችልም ወደ ሌላ ድምፅ ማድረግ አንችልም ለዛ እሱን እሱን ወደ መቀየሩ እንደምንችልበት አይነት ደረጃ ለማሳደግ እና ጀስትን ጊታርን ምስራ ምርት ደግሞ በሀገር ደረጃ በራሳችን ሀገር ደረጃ በጣም ለማስፋፋት አይነት ወደፊት ያለኝ እንደዚህ አይነት ሀሳብ ነው በጣም ጥሩ ነው እንደ ኤሌክትሪካል ኢንጂነሪነት ደግሞ የኤሌክትሪካል ሙያ እንዳለህ ደግሞ በዚያም ሜሪያ ከኤሌክትሮኒክ ነገሮች ጋር እያገናኙ ማሳደግ ይቻላል ክራርንም ራሱ አትተው የራሱ ኤሌክትሪካል ክራሮችን በብዙ አይነት ቴክኒኮች ዴቨሎፕ ማድረግ ይቻላል እና ይህን ማበረታታ ትፈልጋለሁ በተመልካቾችን በራሴ ስም እግዚአብሔር ባርክ በጣም ነው የምናመሰግነው እንግዲህ እዚህ ቀርበ ያለህን ነገርም ስላካፈልከን ማለት ነው ለቤተሰብህም ማስተላለፍ ያለብህ መልእክት ካለ እንግዲህ የምታመሰግነውም ሰው ካለ ባሳለፍክበት ሂደት ውስጥ ምክንያቱም ይህም ለእኛ ትልቅ ምዕራፍ ነው የኢትዮጵያ ቃሎት ቤተክርስቲያን ሚዲያ ኖሯት እንደዚህ አይነት የህይወት ቴሌቪዥን ህይወት ቴሌቪዥን የሚል ቻናል ኑሯት የዩቱብ ቻናል ኑሯት አንተም ደግሞ በኢትዮጵያ ቃልት ቤተክርስቲያን አንድ ቀጠና በሆነው በደቡብ ምዕራብ አጥቢያ ላይ አንድ አጥቢያ ላይ አድገ በዚህ ሆነ ትልቅ እንትን ነው ራሱ ባለፍንበት የአባቶቻችን የወንጌል ታሪክ ውስጥ ይሄ ትልቅ ምዕራፍ ነገር ነው እና የምታመሰግናቸውም በህይወት ላይ ያሳራላቸው ሰዎች ካሉ መጨረሻ በመጨረሻ በመጀመሪያ እግዚአብሔር ማመስገን ፈልጋሉ ያው ማንም ሰው እዚህ ምድር ላይ ስፈጠር ፈልጎ የተፈጠረ ሰው የለም ያው ጀስት እኔም ስውለድ ከአባትና ከእናት እንድውለድ እኛ ቤትም እንዳደግ ውዶርክም እንድማር ያው መጀመሪያም የእግዚአብሔር ሀሳብም ነበር ብያ ምናለው በራሴ ስለዚህ እግዚአብሔር በከንቱ ስላልፈጠረኝ መጀመሪያ እግዚአብሔርን አመሰግናለሁ እስከዚህ ድረስም ባለው በእንደዚህ አይነት ሁኔታ ስለረዳኝ መጀመሪያ እግዚአብሔርን እጅግ አድርገ አመሰገናለሁ ከዛ በመቀጠል አባቴን ላመሰግን ፈልጋለሁ እና በመጀመሪያ እሱ ያንን ክራር ባይሰራልኝ ኖሮ ስለ ሙዚቃ ያለኝን አመለካከት ባላሳደግኩኝ ነበር ምንም አይነት ነገር ግንዛቤ ላይኖር ይችል ነበር እና ያን ጊዜ ያው እንደ እግዚአብሔር ፍቃድ ነው በእርግጥም እሱ ክራር ሰራልኝ እሱ ያንን አውቆት እኛም አውቀን ባይሆንም እንኳን ያን ባገኘት ክራር ነው እስካሁን ወደዚህ እያሳደግኩኝ እንደመጣ ምክንያት የሆንልኝ እሱ ነው እና አባቴንም በጣም አመስገን እፈልጋለሁ ከዛ በመቀጠል አሉ አንዳንድ ሰዎች ሰፈር ላይ ወደ ጊታር እንዳሳድግ ይጠይቁኝ ነበሩ ፎር አንድ ሰው ለመጥቀስ ሳሙኤል ሚልኪያስ ይባልሻል እዚህ አዲስ አበባ ልጅ ነው ሁለት0ዘጠኝ ላይ ዩኒቨርሲቲ አዲስ አርባ ምንጭ ሊማር መጥተው ነበር እና ያን ጊዜ ነበር ትንሽ ጊታር እየሞከርኩኝ እሱን አግኝቼ ነበር እና በደንብ እንድሰራ ያበረታታኝ ነበር ቪዲዮችን እያወረደ ስልክ አልነበረኝም በጊዜው እና ቪዲዮችን ዋይፋይ ተጠቀመ ከግቢ እያወረደ እያመጣ ጊታል እንደሚሰሩ ያሳየኝ ነበር እና ጀስት እሱም ያን ጊዜ ትን ሳፖርት ያደርገኝ ነበር እንደዚህ አይነት ነገሮችን በማሳየት ጀስ እሱን ካየው በኋላ ነው ይሄ አሪፍ የሆነ ጊታር ስታንዳርዳይዝ የሆነ ጊታር ወደ መስራት የመጣሁት ያንን ቪዲዮችን ሳይ ያው ጀስት ራስን ወደ ማሳደግ መጥቻለኝ ማለት ነው እና በቸርችን ዙሪያ በጸሎት የሚጸልዩልኝ ያገዙኝን እና በተለያየ ሀሳብ በመስጠት የሚያገዙኝን ሁሉም ለመሰግናቸው ወዳለሁ ን ባርክ በጣም እናመሰግናለን ውድ ተመልካቾቻችን እንግዲህ ከወንድማችን ሙሌ ጋር የነበረንን ቆይታ እዚህ ጋር እንቋጫለን ከሌሎች የህይወት ቴሌቪዥን ፕሮግራሞች ጋር አብራችሁ ሁኑ ተባረኩ